ፋሽስቱ በትግራይ ህዝብ ላይ እያካሄደ ባለው የጄኖሳይድ ጦርነትን ተከትሎ ከተባበሩት መንግስታት እስከ አውሮፓ ህብረት እንዲሁም የሰብአዊ መብት ተሟጋቾችና በርካታ ዓለም አቀፍ ተቋማት እያወገዙት ባሉት ወቅት ፋሽስቱ በትግራይ ህዝብ ላይ በለኮሰው ጦርነት በዲፕሎማሲው ዘርፍ እጅግ ስሟ እየዘቀጠች ያለችውን ሀገር ምንም በሌለበት ሲኩራራ ተሰምቷል። ኢትዮጵያ ትልቅ ሀገር ናት። 100+ ሚሊዮን ህዝብ አላት። የሊግ ኦፍ ኔሽን መስራች አባል ሀገር ናት። ብቸኛው የአፍሪካ ሀገር ኤዩ መስራች ናት። በኢትዮጵያ ልክ ወዳጆቻችንን እያስረዳን እያሳመን ወደ ቦታው መመለስ ያስፈልጋል እንጂ ዝም ብለን እንደ ጎረምሳ ብቻ አይሆንም። ለአገር ሉዓላዊነት ተቆርቋሪ መስሎ በመቅረብ የትግራይ ህዝብ ለማስፈጀት የባዕድ የአምባገነኑ የሻዕብያ መንግስትን በሩን በርግዶ በማስገባት በትግራይ ህዝብ ላይ ግፍና መከራ እንዲደርስበት አድርጓል። ታዲያ እውነታው ይህ ሆኖ እያለ ፋሽስቱ በቅቤ ምላሱ የዲያስፖራዎችን ልብ ለማማለል የኢትዮጵያ ተቆርቋሪ በመምሰል በሉዓላዊነት የሰራውን ሴራም ሆነ በሌሎች ተግባራቱ አስመልክቶ በተናዘዘው ተግባሩን የሚጠይቅ አንድም ዲያስፖራ በቦታው አለመኖሩ ግን የሉዓላዊነት ጉዳይ ጥያቄ ውስጥ ያስገባዋል። በኢትዮጵያ ሉዓላዊነት ለአፍታም የሚደራደር ስብዕና ያለው ግለሰብም መንግስትም እንዳልሆነ ባለፉት ጥቂት ጊዜዎች ያየን ይመስለኛል። የትግራይ ህዝብን ለማንበርከክ አንዱ መንገድ በረሃ ባለንጋ መግረፍ የፋሽስቶች ሴራ መሆኑን ቀድሞውኑ የታወቀ ጉዳይ ነው። በተግባርም አድርገውታል። ጅብ በማያውቁት ሀገር ሂዶ ቁርበት አንጥፉልኝ እንዳለው ሁሉ በሁሉም አውደ ውጊያዎች የተሸነፉ የመጡትና ያለ ምህረት የተቀጠቀጡት የፋሽስት ወታደሮች መያዙን እያወቀ ህዝቡን ለማደናገር ባለፉት 30 ዓመታት ተገንብቶ ከነበረው የመከላከያ ሰራዊት እጥፍ መገንባቱን ያለ ሀፍረት ተናግሯል። ለዚህ የሚሆን ሌላ ምሳሌ ከማቅረብ ይልቅ በትግራይ ሰራዊት የተማረኩትንና በፎቶሾፕ የተቀነባበረ ነው የተባለው ማሳየቱ በቂ ነው። በተለይም የአየር ኃይሉን ከ30 እጥፍ በላይ መገንባቱን የተናገረው ፋሽስቱ በትግራይ ሰራዊት የወደሙት አውሮፕላኖችና የጦር ጀቶች ለአፍታም ሊያስታውሳቸው አልፈለገም። በስምንት ወራት የጦርነት ቆይታ 3 ሄሊኮፕተር፣ 5 ሚጎችና 1 ወታደራዊ አገልግሎት የሚሰጥ አንቶኖቭ አብራሪዎችን ጨምሮ በትግራይ ሰራዊት መደምሰሳቸው እያወቀ በምን ስሌት አስቦት ይሆን እንዲህ የሚናገረው ፋሽስቱ አብይ? አሁን ያሉ የመከላከያ አመራሮች ከጡረታ ከተባረሩ የተመለሱት እና መከላከያ ውስጥ የነበሩት አሁን ያለው ሴንትራል ኮማንድ የሚባለው ቲም ሲሾም ኢትዮጵያ ውጊያ ውስጥ ነበረች። ጦርነት ከተጀመረ በኋላ ነው ቺፍ ኦፍ ስታፍ፣ ዲፒቲ ቺፍ ኦፍ ስታፍ ምናምን የሾም ነው። እንደምታውቁት 1 ዓመት እየተዋጋን በዓመት ጊዜ ውስጥ ኢትዮጵያን ከመፍረስ መታደግ ብቻ ሳይሆን ባለፉት 30 ዓመታት ከነበረን የሀገር መከላከያ ሰራዊት ቁጥር አንጻር ምንም ሳይጋነን 2 እጥፍ የሚበልጥ ኃይል ገንብተዋል። ባለፉት 30 ዓመታት ከነበረን ኤርፎርስ ምንም ሳላጋነን 10 20 30 እጥፍ የላቀ ኤርፎርስ ገንብተዋል። ፋሽስቱ አብይ ፍጹም አምባገነንነቱን ሲመካበት ለነበረውን ሰራዊቱ ባንዲራውን ከመጠበቅ በላይ ሌላ ኃላፊነት እንደሌለው በህገ መንግስቱ የተቀመጠውን ተልእኮዎች አፈር ድሜያቸውን እንዲገቡ ያደረገበት ንግግሩ ወደ ፍጹም አምባገነናዊነት መሸጋገሩን በቂ ማረጋገጫ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቀድሞ 2ኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። የትግራይ ሰራዊት ወደ አዲስ አበባ በተቃረበበት ወቅት ፋሽስቱ አብይን ጨምሮ በአጫፋሪዎቹ ዙሪያ መደናገጥ እንደነበረ ያልሸሸገው ፋሽስቱ በትግራይ ሰራዊትና በዓለም አቀፍ ማህበረሰብ እየደረሰበት ያለውን ተጽዕኖም አልሸሸገም። እኛም ደንግጠን ነበር የሚል ነገር መከላከያ ተናግሬ ብዙዎች ጥያቄ አድርገዋል። ዲያስፖራዎች እንኳን ይገባቸዋል ግን እና ይገርማቸዋል። እኛም ድንግጠን ነበር እና ስል እኔም ደንግጬ ነበር፣ አንዳንድ ጓደኞቼም ደንግጠው ነበር። ነገር ግን እኔ እስከዚች ዕለት ድረስ እስረኞች ከተፈቱ በኋላ ጥሩ እርምጃ ነው የሚል ሰምቻለሁ። ሲታሰሩም እሰር ያለኝ መንግስት የለም፣ ሲፈቱም አንድም መንግስት የጠየቀኝ የለም። በነገራችን ላይ አንድም መንግስት እነዚህ ሰዎች ታስረዋልና
ታስረዋልና ፍታ ብሎ የጠየቀኝ መንግስት የለም። ይሄም ነግራችሁ እነት ነው። ከውጭዎች ጋር የሚያያዝ ጉዳይ አይደለም። ነገር ግን እስረኞቹን በሚመለከት እኛ ውስጥ በጣም ብዙ ንግግሮች ነበሩ። ሁሉን አላነሳም፣ አንድ ሁለቱን ብቻ ላንሳላችሁ። ለምሳሌ ደብረ ሲና ደርሰው እያሉ ጥቂት አመራሮች አሁን እስረኞች እንፍታ፣ ወያኔዎች ገብተው ከሚፈቷቸው እኛ እንፍታቸውና ኃይላችንን ሰብሰብ አድርገን አገራችንን እንከላከል የሚል ሐሳብ በቅንነት ያነሱ ሰዎች ነበሩ። ታዲያ በዚሁ መድረክ ፋሽስቱ አብይ ቀጥፈቱንና ውሸታምነቱን ከማጠናከር አልፎ ወደ ፍጹም ግለሰባዊ አምባገነንነት እየተሸጋገረ መሆኑ ለሕዝቡ በግላጭና በማን አለብኝነት ያሳየበት መድረክ እንጂ ለሀገር ሰላምና ለሕዝቦች መፈቃቀር ሲባል ሚዛን የሚደፉ ንግግር ያላካሄደበት መድረክ ነበር በማለት በርካቶች ይተቻሉ። በመሆኑም ፋሽስቱ ወደ አምባገነናዊ መድረክ እየተሸጋገረ ሲሆን በትግራይ ሕዝብ ላይ እያካሄደ ያለውን የጄኖሳይድ ጦርነት የዓለም ማህበረሰብ በሚገባ እንዲያውቀውና በስሙ እንዲጠራው ያልተቆጠበ ስራ ሊሰሩ ይገባል መልእክታችን ነው።